የሌሎችም የውጭ አካላቶችም ፈረስ ሆኖ እንግዲህ ወደ ጦርነት መጥቷል። በጣም አሳዛኝ ነው። የሚያልቀው የኛ ወንድም ነው፣ የኛ እህቶች ናቸው። ትግራይ ያው በውጥረት ውስጥ ነው ያለችው። እንግዲህ ለህዝቡም አላዘነም በዚህ ልክ። ይሄ የጭካኔውን ጥግ ነው የሚያሳየው። እኔ ካልመራዋት አፈር ደሜ ይብላ የሚል አይነት አስተሳሰብ ማለት ነው። ስለዚህ ይህን ደግሞ ህዝብ ደግሞ ተቀብሎት የያዘውን መንግስት እየተቃወመ ያለበት ሁኔታ ነው ያለው ማለት ነው። ብዙ ነገር መስዋዕትነት ብዙ ነገር ተደርጓል። የሀገር ሽማግሌዎችም ድረስ ሂደው ስንት ነገር መስዋዕትነት ተከፍሎ እሱ ግን ለድርድር ነው እያለ በጎን ደግሞ ኃይሉን እያዘጋጀ ስንት ህዝብና ስንት ህጻናትን ሴቶችን በፖለቲካውም በኢኮኖሚውም በማህበራዊም ስንት ጉዳት ያደረሰ እንደ ሀገር እንዳትቀጥል ህዝቦች ከህዝቦች ተቃርነው ሁሌም እንዲኖሩ የራሱን አስተሳሰብ እየጫነ በተወሰኑ ቡድኖች የትግራይን ህዝብ ጭምር ከሌላው ከተቀረው የኢትዮጵያ ህዝብ ነጥሎ እየሰራ ያለበት መንገድ ነው ያለው ማለት ነው። ገብቶሻ? ከጦርነት ውጪ እነሱ መኖር ህልውና የላቸው። የእነሱ ህልውና ምን ላይ ነው የተመሰረተው? ጦርነት ላይ ነው የተመሰረተው። ስለዚህ እነሱ መኖር የሚችሉት አንደኛ ወንጀለኞች ናቸው። ገብቶሻል? በጣም በርካታ ወንጀል ሲፈጽሙ የነበሩ ናቸው። በጦርነት ውስጥ ነው የሚደበቁት። በቃ ከዚህ በኋላም ያለው ድርድር ራሱ ለሰላም መስሎ የሚያደርጉትን ነገር መንግስት ሊያውቅባቸው ይገባል። ህብረተሰቡ ነቅቶ ሊጠብቅ ይገባል። አናምናቸውም። ከዚህ በኋላ ማን ያምናል? በቃ ብዙ ወጣቶች እኮ ባላወቁበት በሰላም መንገድ ወጣው የቀሩብን ወጣቶች አሉ። ወደዚህ አብሮ በጎን ሆኖ የሚያስፈልገውን እርዳታ የሚያስፈልገውን ነገር ሁሉ እየታገዘ ከመንግስት ጎን ቆሞ ይህንን ኃይል ይሄ ቡድን ማለት ነው፣ ኃይልም አይደለም ቡድን ነው ብዬ ነው የማስበው። እና እሱን ማስወገድ ነው ያለበት ብዬ ነው የማስበው በእኔ እይታ ማለት ነው። ህዝቡ እምቢ ማለት አለበት። ህዝቡ እምቢ ማለት አለበት። ለምን ብሎ ነው አሁን ለእነዚህ ሰዎች ህይወቱን የሚማግደው? ለምን ብሎ ነው? አንድ የኢትዮጵያ ክፍል ነው። ትግራይ የኛው አካል ነው። ስለዚህ ለምንድን ነው እምቢ አሻፈረኝ የማይለው? አሁን እኔ ከነሱ አይደለም ተስፋዬ፣ ከህዝቡ ነው። ህዝቡ ማመጽ አለበት። ህዝቡ በቃን፣ ሰላም እንፈልጋለን፣ ከኢትዮጵያውያን ወገኖቻችን ጋር አብረን መኖር አለብን ብሎ ይሄንን ጦርነት እምቢ ማለት ያለበት ለህዝቡ ነው ብዬ ነው የማስበው። ያለን በሰላም ለመፍታት ብዙ ድርድሮች አድርጓል። ጦርነቱን ደግሞ የጀመረው ደግሞ ራሱ ነው፣ ህወሓት ራሱ ነው። ስለዚህ ራሱ በጀመረበት ሰዓት ግን አሁን ላይ ግን ማንም አይደራደርም። በቃ ህብረተሰቡም በቃ መታገል መቻል አለበት። ምክንያቱም መንግስታችን አሁን ሲያስቀምጥ ብዙ ነገር ለሰላም ነው ሁልጊዜ የሚናገረው። በየአካባቢ በየአቅጣጫው ሰላም እንዲፈጠር ነው። ድርድር አድርጓል፣ ተመካክሯል፣ ብዙ ስራዎች ተሰርተዋል። አሁን ግን ራሱ በራሱ ጊዜ ጦርነት ጀምሯል። አሁንም ኢትዮጵያ ታሸንፋለች። ጦርነት ፈልጎ የሚመጣ ከሆነ ድፍን ኢትዮጵያ ተንቀሳቅሶ እስከ መጨረሻው እስከ ጥግ ድረስ እንደ ባለፈው ቆመን አንጠብቀውም። እስከ መጨረሻው ሄዶ መንግስታችን ይሄንን እብሪተኛ እንደሚያስተነፍሰውና ለአንዴና ለመጨረሻ ጊዜ ከዚህ ነቀርሳ እንደምንላቀቅ ተስፋ አደርጋለሁ። እንደ ሀገር ዓለም አቀፉ ማህበረሰብ ሊቃወመውና ሊቃረነው የሚገባ ጉዳይ ስለሆነ እየተንቀሳቀሰ ያለው አጥብቀን የምናወግዝ እንደሆነ እንደ አዲስ አበባ እኛም ደግሞ እንደ ወጣት ተረባርበንና ተጋግዘን መስራት ተናበን መሄድ መቻል ያለብን